ዲሞክራሲ ለመገንባት ብዙ ልንስማማባቸው ቀድመን ልንስማማባቸው የሚገቡ ጉዳዮች አሉ። በዚህ ደረጃ ጠቅላይ ሚኒስትሩ ሌአውት ያደረጉትን የሪፎርም ፕሮሰስ ለማንሳት ፈልጋለሁ። ታቸው የሚሉት አሁን ባስቸኳይ በአንደኛ ደረጃ ፌዝ 1 ስታቢሊቲ ማረጋጋት ነው። ፌዝ 2 ለኢሌክሽኑ አስፈላጊ የሆኑትን ህግጋትና ተቋማትን መገንባት ነው። ከዛ በኋላ ወደ ምርጫ እንሄዳለን። ምርጫው ካሁን በፊት ከነበረው መንግስት የበለጠ ሊጂቲመሲ ያለው መንግስትን ይፈጥራል። ያ ሊጂቲመት የሆነው መንግስት ስትራቴጂክ ኢሹስ የሆኑትን እነ ኮንስቲቱሽንን እነ ናሽናል አይደንቲቲን እነዚህን አድሬስ ያደርጋል ብለው ነው ሌአውት ያደረጉት። እስማማለሁ። ስለዚህ አሁን ለኢሌክሽኑ እንኳን የሚያስፈልጉ ለውጦችን በቀላሉ ለማንሳት ፈልጋለሁ። ባጭሩ ሁለት ናቸው በኔ አስተሳሰብ። ኢንስቲቱሽናል ቼንጅ ሲያስፈልገናል፣ አቲቲዩድናል ቼንጅ ሲያስፈልገናል። የኢንስቲቱሽኑን ቼንጅ ከመንግስት ጋር እየተባበርን እየተሰራ ነው። ምርጫ ቦርድ ሪቫምፕ የሆነ ነው። የምርጫ ህጎች እንደገና እየታዩ ነው። አሳሪ የነበሩ ህግጋት እየተነሱ ነው። ይሄ ከመንግስት ጋር ተባብረን የምናደርገው እና ቀላሉ ቻሌንጅ ነው። ከባዱ ቻሌንጅ አቲቱዳችንን አስተሳሰባችንን መርምረን ምን ምንድነው ማሻሻል ያለብን የሚለው ነው። በጣምም ከባድ ነው። ይሄ በአዋጅ ሊቀየር አይችልም፣ በሽማግሌ ምክር ሊቀየር አይችልም።